የዋናው የህግ አስከባሪ ተቋም የፌዴራል ምርመራ ቢሮ ኤፍቢአይ ዳይሬክተር ክሪስቶፈር ሬ ኮቪድ-19 የተቀሰቀሰው ቻይና ውሃን ከሚገኘው ቤተ ሙከራ በሾለከ ቫይረስ ምክንያት መሆኑን ካወቅ ነው ቆይተናል እያሉ ነው ይሁን እንጂ ዋይት ሀውስ ከትናንት በስቲ በሰጠው ቃል ያን ድምዳሜ አላከበደውም የዋይት ሀውስ ቃል አቀባይ ካሪን ፒየር ሲናገሩ በራሱ በደህንነት ማህበረሰቡ የቀረቡ ብዙ ብዙ የተለያዩ ድምዳሚዎችን አይተናል በቂ መረጃ የለንም ያሉማሉ ስለዚህ በጣም ጥንቃቄ ማድረግ ይኖርብናል የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴርም በደህንነቱ ማህበረሰብ ዘንድ ስለ ወረርሽኙ ምንጭ የተለያየ አመለካከት ያለ መሆኑን ተናግሯል የስቴት ዲፓርትመንት ቃልአቀባይ ኔድ ፕራይስ እንዲ ብለዋል ከሁለት ዓመታት በላይ ጀምረን የምናውቀው ነገር ምንድን ቻይና አለም አቀፍ ምርማሪዎችና የዓለም የህዝብ ጤና ጥበቃ ማህበረሰብ አባላት በሽታውን የሚመለከቱ የመጀመሪያ መረጃዎችን ለማግኘት ከልክላ ቆይታለች ቻይና ለዓለም ህዝብ ጥቅም ብቻ ሳይሆን ለቻይና ህዝብ ጥቅም ሲባል ግልጽነት ልታሳይ ይገባል በሌላ በኩል የቻይና የውጭ ጉዳይ ሚኒስቴር የዩናይትድ ስቴትስ የደህንነት ተቋም ድምዳሜዎች ተአማኒነት ይጎላቸዋል ብሏል የውጭ ጉዳይ ሚኒስቴሩ ቃል አቀባይ ማኦኒንግ ሲናገሩ እንዲህ ብለዋል የኮቪድ መነሻን በሚመለከት ለፖለቲካ ተብሎ በማጣጣም የሚደረገውን ነገር ቻይና አጥብቃ ትቃወማለች የደህንነት ማህበረሰቡን ሳይንሳዊ በሆነ ጉዳይ ውስጥ ማስገባት በራሱ ጉዳዩ በፖለቲካዊ መንገድ እየታየ ለመሆኑ ማስረጃ ነው የዩናይትድ ስቴትስ የተወካዮች ምክር ቤት የአሜሪካና የቻይና ስትራቴጂያዊ ግንኙነቶችን የሚፈትሽ ምርመራ በዚህ ሳምንት ጀምሯል። ለሁለት ዓመታት የሚዘልቀው ምርመራ አንዱ አብይ ትኩረቱ የኮቪድ አመጣት ጉዳይ እንደሚሆን ተመልክቷል ሪፐብሊካኑ የህዝብ ተወካይ ጂም ባንክስ ይህንን ጥያቄ ሰንዝረዋል የውሃኑ ቤተሙከራ በባዮሎጂካዊ መሳሪያ ምርመራ የተሳተፈ ይመስሎታል ለምክር ቤታዊ ኮሚቴው የምስክርነት ቃል የሰጡት የቀድሞ የብሔራዊ ጸጥታ ምክር ቤት አባል ማቲው ፖቲንገር ሲመልሱ የቻይና የጦር ኃይል በኮሮና ቫይረስ ምርምሮች ውስጥ እንደተሳተፈ በእርግጠኝነት እናውቃለን በነገራችሁ ላይ ላብራቶሪ ውስጥ ቫይረሶችን ለመስራት የዩናይትድ ስቴትስን ቴክኖሎጂ በመጠቀም ምርምር ሲያካሂዱ እንደነበረ እናውቃለን የኮሮና ቫይረስ መከላከያ ክትባት ለመስራት በተደረጉ ሙከራዎች የቻይና የጦር ሰራዊት እንደተካፈለም እናውቃለን የትረምፕ አስተዳደር የቻይና ፖሊሲ በመቅረጽ የረዱት ማቲው ፖቲንገር በቅርብ ዓመታት ከበርካታ የቻይና ላቦራቶሪዎች ሳርስ ኮሮና ቫይረስን ጨምሮ በርካታ አደገኛ ተሐዋስያን ከቻይናው ቤተ ሙከራ አምልጠው ወጥተው እንደሚያውቁ ለምክር ቤታዊ ኮሚቴ ተናግረዋል